ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ተመልካቾቼ? ዛሬ ደግሞ ይሄንን የመሰለ ቆንጆ የአበባ ማስቀመጫ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። በቀላሉ ቤታችን ውስጥ የምንሰራው ነው። እዚህ ጋር ቺፕስ፣ የቺፕስ እቃ አለን። ቺፕስ ከውስጡ በልታችሁ ስጨርሱ እንደዚህ ቆንጆ አድርጋችሁ የአበባ ማስቀመጫ መስራት ትችላላችሁ። እዚህ ጋር ስፕሬይ ፔንት አለኝ። እነዚህን ደግሞ ከዶላር አማኔ የገዛዋቸው አንዳንድ ብር ናቸው። ይሄኛውን ደግሞ ከሌላ ቦታ ነው የገዛሁት እና እዚህ ጋር መቁረጫ አለኝ። መቀስ ያስፈልገኛል። ይሄው ነው የሚያስፈልገን። በጣም ቀላል ነው። ይሄን አሁን ቆርጠዋለሁ ማለት ነው። አንዱን ረዘም አርጌ አንዱን ደግሞ አጠር አርጌው ቆርጠዋለሁ ማለት ነው። እንዲህ ከቆረጥኩት በኋላ አስተካክለዋለሁ። እኩል ሆኖ ጫፉ እኩል ሆኖ ቅርጽ እንዲይዝ እንዲህ አስተካክለዋለሁ ቆርጬ። ምንም የሚያቅት ነገር የለውም። በጣም ቀላል ነው። ይሄኛውንም ካሌላችሁ ደግሞ በሌላ ነገር መስራት ትችላላችሁ። በጣም ቆንጆ ነው። በጣም ያምራል አበባ ስናስቀምጥበት። በዚህ አጋጣሚ ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ የደውሏን ምልክት በመንካት ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። ቤተሰብ ሆናችሁ ገንቢ አስተያየት ለምትሰጡኝ፣ ቪዲዮ ላይክ እያደረጋችሁ ሼር እያደረጋችሁ ለምታበረታቱኝ እህቶቼ እጅግ አድርጌ ከልብ አመሰግናለሁ። በጣም አመሰግናለሁ። አሁንም ድጋፋችሁ አይለኝ እላችኋለሁ። ይኸው ሶስተኛውን ደግሞ ትንሽ ረዘም አረገዋለሁ። ያው ቁመቱን ትንሽ አንዱን አጠር አንዱን መካከለኛ ና አንዱን ረጅም አድርገን ነው የምንቆርጠው ማለት ነው። ያው እንደዛ ሲሆን በጣም ያምራል። እኩል ከሚሆን እንደዛ ቢሆን አሪፍ ነው። ይሄው ሶስተኛው ደግሞ አጠር ስላለች ይሄኛውን አስቀምጬ ይሄኛውን አድርገዋለሁ ማለት ነው። እናንተ ከፈለጋችሁ አራቱንም መጠቀም ትችላላችሁ። እኔ ሶስቱ በቂ ነው ብዬ ስላሰብኩ በሶስቱን ብቻ አርጌ ከዛን ይሄኛውን ደግሞ ቁርጬ አስተካክለዋለሁ። በጣም ቀላል ነው። እንደምታዩት እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ደግሞ ላይክ እያረጋችሁ እንድታበረታቱኝ ጠይቃችኋለሁ። አመሰግናለሁ። ይኸው እዚህ ጋር እንደምታዩት በግሉ አጣብቀዋለሁ። በፈለጋችሁት አይነት ግሉ መጠቀም ትችላላችሁ። እኔ አሁን ሆት ግሉ ነው የተጠቀምኩት ማለት ነው። ያው እሱ ቶሎ ስለሚደርቅ በጣም አሪፍ ስለሚሆን መጠበቅም አያስፈልገንም ማለት ነው። ወዲያው ስለሚደርቅ በሱ ነው የማጣብቀው። የቀረውንም እንደዛው አጣብቀዋለሁ ማለት ነው።
ይሄንን ይመስላል የመጨረሻ ውጤቱ። በጣም ቆንጆ ነው፣ በጣም ያምራል። እንደ ወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ላይክ ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ቻው ቻው።